ودي سايتيو بس ابو تندت ناتشو بيالا تشوبت روكزي ملكا مكان ياس على فاتشي هندونا تسفار غالو اتلا يمر جوتن جيما تشالو اسير تو بيان بسعودي عربيا هيو تاتشو الفال يتنون ديسنون غراتشوالو انديوم دمو امباسيوم بجدة ما ملكتشا او تطوال لسو نغراتشوالو اتلا يو مر جوتن نزيهو ከባንክ ጋር በተገናኘ የውጭ ባንኮች የሚገቡበት ገደብ ተጥሎበታል። ኢትዮጵያ ውስጥ ያሉ ቤቲንግ የሚሰሩ ካምፓኒዎች አካውንታቸው ታግዷል። የጥቁር ገበያ ይዘረዝራሉ ተብሎም ነው። ዝርዝር መረጃውን ነግራችኋለሁ። ቢዝነስ ላይ እንዲሁም ቪዛ ላይ ያለ ማቀፍት ሊያዩ ኢትዮጵያንም ይጠቅሙ የኢንተርናሽናል የቢዝነስ እና የሀገር ቤት መረጃዎች ላይ ነው የምንሰራው። አዲስ ሎናችሁ ተቀላቀሉ። ዝርዝር መረጃውን ልንገራችሁ። የሳውዲ አረቢያ በሳውዲ አረቢያ ያለው የጀዳ የኢትዮጵያ ጽፈት ቤት እንግዲህ እንዳወጣው ከሆነ ስማቸውን በመዘርዘር 10 ኢትዮጵያውያን በተለያዩ ሆስፒታሎች ውስጥ ህይወታቸው ስላለፈ ከዛሬ ጀምሮ ሂዳችሁ ማመልከት ትችላላችሁ መታቋቸው ተብሏል። ስማቸውን ነግራችኋለሁ። ይሄም እንግዲህ ሆኖ በተለያየ መልኩ ህይወታቸው ያለፉ ኢትዮጵያውያን በሆስፒታል ውስጥ ሲሆን እናንተ ሜዳችሁ በመቅረብ ዘመድ ሆናችሁ መታቋቸው ከሆነ ሂዳችሁ በመቅረብ ማመልከት እንደምችሉ ነው የኢፍድሪክ ኮንስላስ ፈትፈት በጅዳ ያወጣው ማለት ነው። ቢሮ ቁጥር 15 መምጣት ይችላልላችሁ ተብሏል። ኢብራሂም መሐመድ እንዲሁም ደግሞ ዱርዬ ማሳ ተስፋ ሙሳ ቃሲም የደሳ እንዲሁም ደግሞ አብዱል ናስር ሸውሴን ናስር ረሃ በተሻ አሊ ቱፋ ሀጂ ኑር ሁሴን ኢድሪስ አሊ መድሃኒ ታምሮ እንዲሁም ደግሞ ሀፍቱ ተክላይ ቄሱ እነዚህ ናቸው። በተለያየ አካባቢዎች ያሉ ሆስፒታሎች ውስጥ ህይወታቸው አልፏል። እኛም እንግዲህ ለቤተሰቦቻቸው መጽናናትን እንመኛለን። ቀኑም ይለያያል። ያረፉበት ቀን በተለያየ ጊዜ ነው ያረፉት። ስለዚህ መታቋቸው ሰዎች ሄዳችሁ በአካል መመቅረብ የተለያዩ መረጃዎችን መውሰድ ይችላልላችሁ። እንዲሁም ደግሞ ኤምባሲው ጋርም ማለቅ የሚገባው ጉዳይ ካለ በመቅረብ ጀዳ ቢሮ ቁጥር 15 የኢትዮጵያ ኮንስላስ ፈትፈት ማመልከት ይችላልላችሁ። ከ40 በላይ ቤቲንግ ባንክ አካውንታቸው የሞባይል ባንኪንግ ዋሊታቸውም ታግዷል ተብሏል። የተለያዩ የቤቲንግ አገልግሎት የሚሰጡ ከ40 በላይ የቤቲንግ ባንክ አካውንት ነው የታገደው። የቤቲንግ ውርድ ከሚያደርጉ ደንበኞች ላይ የሚሰበስቡ ጥሬ ገንዘቦችን በመጠቀም በጥቁር ገበያ የውጭ ሀገር ምንዛሬ ግዢ ላይ ሳተፋሉም ተብለው ይተረጠሩ ተጨማሪ 40 የቤቲንግ ድርጅቶች የባንክ አካውንት ሂሳባቸውን በሞባይል ባንኪንግ በኦንላይን እየሰበሰቡ የተለያዩ የሰበሰቡትን ዋሌት ጨምሮ እንዲታገድ መደረጉን ለባንኮች ከተጻፈ ደብዳቤ ተረድተናል ብሏል ድሬቲዩብ። ካነጋገርናቸው የቤቲንግ ድርጅቶች በጥቂቱ እንዲሁ ባንኮቻቸው ሙሉ ለሙሉ መታገዱን አረጋግጠናል ብሏል። ቤቲንግ በሚል ሲያሜ የሚታወቁትና የውርድ ስራዎችን የተሰማሩት በውርድ ስራዎች ላይ የተሰማሩት እነዚህ አካላት የታክስ ማጭበርበርን ጨምሮ በገወጥ የጥቁር ገበያ የውጭ ምንዛሪ ግዢ ወንጀል ድርጊት ላይ ተሳታፊ መሆናቸውም ተረጋግጧል ያለው የፋይናንስ ደህንነት አገልግሎት ለማግኘት ያደረገው ሙከራም እንዳልተሳካ ድሬቲዩብን ይገልጻል። የብሔራዊ ሎተሪ አስተዳደር ከዚህ ከነዚህ ድርጅቶች የሚሰበሰበው ገቢ ከ100 ሚሊዮን ብር በላይ መድረሱም እንደዚሁ የሚታወቅ ነውም ተብሏል። ከዚህ ጋር ተያይዞ እንግዲህ በቀጣይ ያሉ ከጥቁር ገበያ ጋር ያሉ መረጃዎችንም ለዚሁ እናደርሳችኋለን። ሌላው ደግሞ ከሪፖርተር ያገኘነው መረጃ የተለያዩ ረቂቅ ህጎች ከዚህ ውጪ ሀገር ወደ ሀገር ቤት ገብተው የባንክ አገልግሎት ለሚሰጡ ተቋማት ላይ እንደዚሁ ረቂቅ ህግ ማሻሻያም በአሁኑ ወቅት የባለድርሻ አካላት ውይይት እየተደረገበት ይገኛልም ተብሏል። ከዚህ ጋር ተያይዞ ረቂቅ ህጉ ምን ይመስላል የሚለውን እንዲሁ ሪፖርተር ቃኘት አድርጓል። ሙሉ መረጃውንም አውጥቷል ማለት ነው። ከዚህ ጋር ተያይዞ የተለያዩ ገደቦችም እንደሚጣሉ ነው የታወቀው። የውጪ ዜግነት ያለው የባንክ ሰራተኛ ፖለቲካ ላይ ተሳትፎ ከተገኘ ይሰናበታልም ተብሏል። መንግስት ባጸደቀው ፖሊሲና ይህንን ተከትሎ በረቀቀው የባንክ ስራ አዋጅ ማሻሻያ መሰረት ለውጭ ባንኮች የሚሰጠው የባንክ ስራ ፍቃድ በቁጥር የተገደመ እንደሚሆንም ታውቋል። ሪፖርተር አገኘሁት ያለው የፖሊሲ ሰነድና ይህን ሰነድ መነሻ አድርጎ የተረቀቀው የባንክ ስራ አዋጅ ማሻሻያ እንደሚጠቁመው መንግስት ለረጅም ዓመታት ዝግ የነበረውን የሀገር ውስጥ የባንክ ዘርፍ ለውጭ ባንኮች ክፍት ሲያደርግ የሚመጡትን የውጭ ባንኮች በሙሉ ተቀብሎ ፍቃድ የሚሰጥ አይሆንም ነው የተባለው። ይመርጣልም ነው የተባለው። ይልቁንም ልክ የቴሌኮም ዘርፉን ለውጭ ውድድር ክፍት ሲያደርግ እንደነበረው ለሁለት የውጭ ቴሌኮም ኩባንያዎች ብቻ ፍቃድ እንደሰጠው እንደዛ ሁሉ የባንክ ዘርፉንም ለውጭ ውድድር ክፍት ሲያደርግ ለመጀመሪያዎቹ 5 ዓመታት ፍቃድ የሚሰጠው ለተወሰኑ የተመረጡ የውጭ ባንኮች እንደሚሆን ነው ሰነዶች ያመለክታል የተባለው። በጸደቀው የፖሊሲ ሰነድ መሰረት ፍቃድ ማግኘት የሚችሉ የኢትዮጵያ ንዑስ ባንክ ለማቋቋም የሚጠይቁና የኢትዮጵያ ቅርንጫፍ ለማቋቋም የሚጠይቁ የውጭ ባንኮች ናቸውም ተብሏል። በመሆኑም በተጠቀሱት 2 የባንክ ስራ አይነቶች በእያንዳንዳቸው ለመጀመሪያ ጊዜ የሚሰጠው የባንክ ስራ ፍቃድ ለ5 ዓመት ከዛ እንዳይበልጥ እንደሚሆን በሚኒስትሮች ምክር ቤት የጸደቀው
ባንክ ፖሊሲ በግልጽ አመላክቷል ተብሏል። አዲስ ፍቃድ ከመስጠት አንጻር በሚቀጥሉት 5 ዓመታት ውስጥ ከ3 እስከ 5 ፍቃድ ለውጭ ባንኮች ሊሰጥ ይችላል። በተመሳሳይ ቅርንጫፍ መክፈት ለሚፈልጉ ከ3 እስከ 5 ለሚደርሱ የውጭ ባንኮች ብቻ ሆኖ እያንዳንዳቸው መክፈት የሚችሉት የቅርንጫፍ ብዛት ከ2 እስከ 4 የቅርንጫፍ መጠን ብቻ ይሆናል ለምሳሌ የፖሊሲ ሰነዱ አቅጣጫ አስቀምጧል ነው የተባለው። ነገር ግን በራዊ ባንክ ከ5 ዓመት በፊት ወይም በኋላ በልዩ ሁኔታ አጥኖ ተጨማሪ የኑስ ባንክ ወይም ቅርንጫፍ ፈቃድ እንዲሰጥ ሊወስን እንደሚችል የፖሊሲ ሰነዱ እንዲሁ ይገልጻል። ይህንን መሰረት አድርጎ የተሰናዳው የባንክ ስራ አዋጅ ረቂቅ ማሻሻያ ለውጭ ባንኮች የሚሰጠው ፈቃድ ብዛት በራዊ ባንክ በሚያወጣው መመሪያ እንደሚወሰንም እንደዚሁ ተገልጿል። የውጭ ባንኮች ተቀማጭ ገንዘብ የሚሰበሰብ ወይም ተቀማጭ ገንዘብ ወይም ሌላ አዳ የማይ ሰበሰብ ቅርንጫፍ እንዲከፍቱ ሊፈቀድላቸው እንደሚችል ነገር ግን ሁሉንም ወይም ደግሞ ሁለቱንም አይነት ስራ ለመስራት ፍቃድ እንደማያገኙ የባንክ ስራ አዋጅ ማሻሻያ ረቂቅ ያመለክታል። በአዋጅ ረቂቁ ማሻሻያ መሰረት የተቀማጩ ገንዘብ የሚሰበሰበው ወይም ደግሞ የሚሰበሰብ ቅርንጫፍ ለመክፈት ያሰበ የውጭ ባንክ ብሔራዊ ባንክ በሚያወጣው መመሪያ የሚወሰነውን አነስተኛ የካፒታል ማስያዣ ማቅረብ ይጠበቅበታልም ነው የተባለው። በሌላ በኩል የኢትዮጵያ የባንክ ዘርፍ ለውጭ ባንኮች መፍቀዱን ተከትሎ የውጭ ዜግነት ያላቸው የፋይናንስ ባለሙያዎች በኢትዮጵያ የሚቀጠሩበትን ሁኔታና የጊዜ ገደብም የፖሊሲ ማዕቀፍ ወስኗልም ነው የተባለው። በዚህ መሰረት የውጭ ዜግነት ያላቸው የፋይናንስ ባለሙያዎች በኢትዮጵያ በሚቋቋመው የውጭ ባንኮች ሆነ የሀገር ውስጥ ባንኮች ላይ ሲቀጠሩ የሚችሉበት ከፍተኛ የስራ አመራር መደብና ለተወሰኑ አመታት ለማገልገል ብቻ እንደሚሆን ያመላክታልም ነው የተባለው። አንድ ባንክ ከ3 አመት ባልበለጠ ጊዜ የውጭ ዜግነት ያላቸው ባለሙያዎች በስራ አስፈጻሚነት ወይም በከፍተኛ የስራ አመራር መደብ ወይም በልዩ ባለሙያ ወይም ስፔሻሊስት መደብ በኮንትራክት ወይም በሌላ አገር ከሚገኝ የራስ ተቋም በማዛዋር በኢትዮጵያ እንዲቀጥር ሊፈቀድለት ይችላል ሲል የፖሊሲ ማቀፉ በግልጽ አመላክቷል። ይህም የሚሆነው በሚፈለገው የስራ መደብና ተመሳሳይ የትምህርት ስራ ልምድ ያዙ የኢትዮጵያን አለመኖራቸው ሲረጋገጥና በብሔራዊ ባንክ ሲፈቀድ ብቻ እንደሆነም የፖሊሲ ሰነዱ ይገልጻል ነው የተባለው። ከዚህ በተጨማሪ ወደ ኢትዮጵያ በገቡ የውጭ ባንኮች ወይም ሌሎች ላይ ለውጭ ባንኮችና ዜጎች የአክሲዮን ድርሻ በሸጡ የኢትዮጵያ ባንኮች ውስጥ ከላይ በተገለጸው መሰረት የሚቀጠሩ የውጭ ዜጎች በሀገር ውስጥ ፖለቲካ ጉዳዮች ተሳትፎ ማድረጋቸው ከተረጋገጠ እንዲሁም የወንጀል ድርጊት ከተመዘገበባቸው ወዲያው ከስራ መሰናበት እንዳለባቸው የፖሊሲ ሰነዱ ያመላክታል። ይህንን የፖሊሲ ሰነድ መሰረት በማድረግ የተሰናዳው የባንክ ስራ አዋጅ ረቂቅ ማሻሻያን በአንቀጽ 10 ንዑስ 6 ድንጋጌ ላይ አካቷል። በኢትዮጵያ ፖለቲካ ጉዳዮች ውስጥ ሲሳተፍ የተገኘ ወይም እምነትን በመጣስ ወይም በማጭበርበር ወንጀሎች የተፈረደበት የውጭ ዜጋ ስራ ውሉን ባንኮች በቀጥታ ያቋርጣሉ ወይም ዳይሬክተር ከሆነ ከስልጣን ያስወግዳሉ ተብሎ በረቂቅ ማሻሻያው ላይ ተካቷል ነው የተባለው። በዚህ ረቂቅ የህግ ማሻሻያ ላይም በአሁኑ ወቅት የባለድርሻ አካላት ውይይት እያደረጉበት ይገኛል ብሏል ሪፖርተር። ይህ መረጃ ያገኘነው ከሪፖርተር ነው። እንግዲህ የተለያዩ መረጃዎችን ወደ እናንተ በተለያየ ጊዜ ስናደርስ መቆየታችን የሚታወቅ ነው። የተለያዩ መረጃዎችን ለማድረስ ጥያቄ መረጃ ካላችሁ በውስጥ መስመር በኢሜይል በቴሌግራም እንዲሁም ደግሞ በፌስቡክ እንዲሁም ዩቲዩብ ላይ ብታስቀምጡልን በተወሰነ መልኩ ለእኛም የሚያስፈልጉ መረጃዎች ካሉ ልትልኩልንም ትችላላችሁ። እንዲሁም በአካል ማግኘት የምትችሉናል። በቀጣይ በተለያዩ መረጃዎች ወደ እናንተ ብቅ እስከምንድረስ በያላችሁበት መልካም ጊዜ ይቆያችሁ።